ሰላም ሰላም እንዴት ናችሁ? ሁሉ መልካም ነው ወይ? አዲስ ለሆናችሁ ተመልካቾቼ ስሜ ቲጂ ይባላል። ዛሬ ማቀርብላችሁ የቴራሚሶ አሰራር ነው። የተጠቀምኳቸውን ግብአቶች በዲስክሪፕሽን ቦክሱ ላይ ታገኙታላችሁ። አሁን ወደ አሰራሩ እንሂድ። የተጠቀምኳቸው ግብአቶች ሌዲስ ፊንገር፣ ዊፒንግ ክሪም፣ ማስከርፓን፣ የእንቁላል አስኮል፣ የተፈላ ቡና እና ስኳር። በመጀመሪያ ሌዲስ ፊንገሩን ቡና ውስጥ እየነከርኩኝ ባዘጋጀሁት ዕቃ ላይ ደረደርኩት። ብስኩቱ ቶሎ ስለሚርስ ቡና ውስጥ ብዙ አታቆዩት። ከስተርዱን ለመስራት የተጠቀምኳቸው ግብአቶች እንቁላልና ስኳር ነው። ከስተርዱን የምናበስለው በእንፋሎት ስለሆነ ምድጃውን ሎሂት ላይ አድርገን በብረት ድስት ውሃ ጨምረን ለ10 ደቂቃ እናበስለዋለን። ስኳሩ ከማሟ በኋላ በስሏል ማለት ነው። እናወጣዋለን። በመቀጠል ማስከርፖኑን በጎድጓዳ ሳህን ላይ ገልብጬ በአንድ ሚክሰር ደባለኩት። ዊፒንግ ክሪሙን በጎድጓዳ ሳህን ላይ ገልብጬ አንድ ሚክሰሩን ሎ ስፒድ ላይ አድርጌ ለ3 ደቂቃ እስኪወፍርልኝ ድረስ መታሁት። ዊፒንግ ክሪሙን ስትመቱት ሎ ስፒድ ላይ ያልኳችሁ ምክንያት ሃይ ስፒድ ላይ ከሆነ ወደ ቂቤ ይቀየራል። ዊፒንግ ክሬሙ ከወፈረልን በኋላ ካስተርዱንና ማስከርፖኑን ደባልቀን በማሽን እንመተዋለን። ከመታነው በኋላ ያዘጋጀነው ብስኩት ላይ ክሬሙን እንቀባዋለን። ክሬሙን ከቀባነው በኋላ እንደገና ሌዲስ ፊንገሩን ቡና ውስጥ እየነከርን ሁለተኛ እንደረድራለን። ከደረደርነው በኋላ ለመጨረሻ ጊዜ ክሬሙን እንቀባዋለን። ከጨረስን በኋላ ከ6 ሰዓት እስከ 8 ሰዓት ፍሪጅ ውስጥ እናስቀምጠዋለን። ከፍሪጅ ውስጥ ካወጣነው በኋላ ኬኩን ኮኮ ፓውደር እነሰንስበታለን።
ይሄው እንደምታዩት በጣም ያምራል፣ ቆንጆ ነው፣ ይጣፍጣል። ጣዕሙ በጣም ልዩ ነው። እናንተም በየቤታችሁ ሞክሩት። ለልደት ይሆናል፣ ለግብዣ ይሆናል። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። ውድ ተመልካቾቼ ሰብስክራይብ ስታደርጉ የደወል ምልክቷን መጫን አትርሱ። ቪዲዮ ይዤ ስመጣ በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። ውድ ጊዜያችሁን ሰጥታችሁ ስለምታዩልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ቻው